ቃና ቴሌቪዥን ላይ ከሚተላለፉና ተወዳጅ ከሆኑ ድራማዎች መካከል አንዱ የሆነው ድርና ማግ የተሰኘው የፍቅር ፊልም ሊጠናቀቅ የቀናት ዕድሜዎች ብቻ ቀርተውታል። ታዲያ ድርና ማግ ምዕራፍ 1 ሲጠናቀቅ ምዕራፍ 2 ይቀጥላል ወይስ በምዕራፍ 1 ይደመደማል የሚለውን ጉዳይ ዛሬ በዚህ ዩቲዩብ ቻናል ላይ ለእናንተ ይዘን መጥተናል። ሰላም ውድ የቃና ዜና ተከታታዮቻችን፣ እንደተለመደው ሁልጊዜ ለእናንተን ጤናን፣ ደስታን፣ ሰላምን እየተመኘን እንደ ሁልጊዜው ዛሬም አንድ አስደሳች የሆነ መረጃን ለእናንተ ይዘን መጥተናል። ይህንን የዩቲዩብ ቻናል ሰብስክራይብም ያላረጋችሁ ካላችሁ ሰብስክራይብ በማድረግ የምንጊዜ ምርጥና አዳዲስ የሆኑ ዜናዎችን ማግኘት እንደምትችሉ ልጠቁማችሁ ወደድኩኝ። በቀጥታ ወደ ዛሬው ትኩስና አዲስ አስደሳች ወደሆነው መረጃ አለፍኩኝ። ከሁለት ሰዓት እስከ 3 ሰዓት ባለው ጊዜ ውስጥ የሚተላለፈው ተወዳጁ የፍቅር ፊልም ድርና ማግ ድራማ በቅርቡ ሊጠናቀቅ መሆኑን በቃና ቴሌቪዥን ላይ ባየነው ማስታወቂያ ያውቀናል። ታዲያ ድርና ማግ ምዕራፍ 1 ሲጠናቀቅ ምዕራፍ 2 ይኖረው ይሆን ወይስ ደግሞ በምዕራፍ 1 ይገባደዳል? ይህ ጥያቄ የብዙዎቻችን ጥያቄ እንደሆነ ግልጽ ነው። ግን እስካሁን ድረስ ባረግነው ፍለጋ መሰረት ድርና ማግ ምዕራፍ 2 እንደሌለውና በምዕራፍ 1 እንደሚጠናቀቅ አውቀናል። ታዲያ ድርና ማግ ምዕራፍ 1 ሲጠናቀቅ ወይም ደግሞ በአሁን ባለበት ክፍል ላይ ሲገባደድ በሱ ምትክ ምን ይጀምራል የሚለው ጉዳይም ሌላ ጥያቄ የሚፈጥርብን ጉዳይ ነው። ከዚህ በፊት በዚሁ ዩቲዩብ ቻናል ላይ በሰራነው ቪዲዮ መሰረት በድርና ማግ ድራማ ፋንታ የሚጀምረው ማዕበል ምዕራፍ 2 የተሰኘው ተወዳጅ የነበረው ድራማ ነው። ታዲያ ማዕበል ምዕራፍ 2 ድራማ ላይ ምን አዳዲስ ክስተቶች ይኖሩ ይሆን ወይም ደግሞ አዳዲስ ተዋናዮች ማን ይካተታሉ የሚለውን ጉዳይ በቀጣይ ይዘንላችሁ እንመጣለን። እናንተም አዳዲስና ምዕራፍ 2 ያላቸውን ፊልሞች ለመከታተል ከፈለጋችሁ ይህንን የዩቲዩብ ቻናል ሰብስክራይብ በማድረግ መቀላቀል እንደምትችሉ በዚሁ ላሳስባችሁ እንዲሁም ላሳውቃችሁ ወደድኩኝ። ያላችሁን ሐሳብና አስተያየትም ኮመንት ላይ አስፍሩልን። ለምሳሌ እንዲተረጎም የምትፈልጉት የቱርክን ድራማ ርዕሱን ኮመንት ላይ ብታስቀምጡልን እኛ ለእናንተ ለመተርጎም እንሞክራለን፣ ወይም በትረካ መልክ ለእናንተ እናቀርባለን። በተጨማሪም የምንለቃቸው ቪዲዮዎች ከተመቻችሁና ደስ የሚሉ ናቸው ካላችሁ ላይክ ማድረጋችሁን እንዳትረሱ። በተጨማሪም ለዘመድ ወዳጆቻችሁ እንዲሁም ለጓደኞቻችሁ መረጃውን ማየት አለባቸው ብላችሁት ለምታስቡት ሰው ይህንን ቪዲዮ ሼር በማድረግና የቻናሉን ቤተሰብ በማብዛት አንድ ላይ እንድናድግ ማድረግ ትችላላችሁ። በቀጣይ ቪዲዮ እስክንገናኝ ድረስ ደህና ሁኑ፣ ይመቻችሁ።